እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ ዛሬ የምንገኘው ሐዋሳ ከተማ አሁን እንደምትመለከቱት አሞራ ገደል ደርሰናል አንዱ ሾርባ የሚፈላበት አከባቢ ይሄ ነው ዶክተር ናችሁ ዶክተር ይባላል በተለምዶ ሶስቱ ሰጥቷቸዋል ኡካሜ ነው ዚጋ የሰራ ነው ይሄኛው ደግሞ የቆጮ ሞልቾ ነው የሚባለው ተመልካቾቻችን አሁንም እንግዲህ በውባ ሐዋሳ ከተማ ነው የምንገኘው ፍቅር ሃይቅ ነው ይባላል ቦታው እዚህ ጀልባ ላይ ዋይፋ ተገጥሞለታ የሙዚቃ ሳውንድ ሲስተሞች አሉ አንደኛው ጫውታ ያው ቄጣላ ምንለው ነው ያባቶች ጫውታ ነው